ለእግዚአብሔር ዛብጽሐነ እስከዛቲ ሰዓት በሂሮቱ ወበስምረቱ ቅድስት በፍጹም ቸርነቱ ጠብቆ እስከዚህ ሰዓት ያደረሰን በምህረቱና በቸርነቱ ያልተለየን አምላካችን እግዚአብሔር የተመሰገነ ይሁን። ክቡራን ምእመናንና ምእመናት በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ኦርቶዶክሳውያንና ኦርቶዶክሳውያት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ እንደምን ከረማችሁ። በቸርነቱ ጠብቆ እስከዚህ ጊዜ ድረስ የታገሰን በደላችን ታግሶ ኃጢያታችን ሁሉ በምህረቱ ታግሶ እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ለቃል ርደት ለሥጋ እርገት ምክንያት የሆነች እናታችን ቅድስተ ቅዱሳን ድንግል ማርያም እግዚአብሔር ባከበራት መጠን ክብርና ምስጋና ይድረሳት። እናንተ የምድር ጨው ናችሁ፣ አንተም ውእቱ ፄው ለምድር፣ እናንተ የምድር ጨው ናችሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ተጽፎ የምናገኘው ቃል ነው። ይህን ቃል ያስተማረው የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በአንቀጸ ብፁዓን ትምህርቱ ይከተሉት ለነበሩት ምእመናንና ምእመናት ላሉት ሁሉ የሚከተሉበት ዓላማ ምን እንደሆነ የሚከተሉትም ደግሞ ምን እንዲሆኑለት እንደሆነ አስረግጦ ነግሯቸዋል። በዚህ ወንጌል ውስጥ በትንሽ በጣም ባልተራራቁ ቅርብ በሆኑ በሁለቱ ቁጥሮች ላይ የዓለም ብርሃንና የምድር ጨው በማለት ገልጧቸዋል። እንግዲህ ጨው የሚለውን ስናየው የትምህርታችን ማጠንጠኛ እናደርገዋለን። በመጽሐፍ ቅዱሳችን በብዙ ቦታዎች ላይ ምሳሌነቱን ምስጢሩን ህብረ ቃልን አጉልቶ እናገኘዋለን። እንግዲህ ጨው መልካም ነገር ይዞ እናገኘዋለን። በአግባቡ ካልተጠቀምንበት ደግሞ ለጥፋትም ምክንያትና መነሻ ሆኖ ለቅጣትም ምሳሌ ሆኖ እናገኘዋለን። በመጽሐፍ ቅዱሳችን ተጽፎ እንደምናገኘው በመጽሐፈ ነገሥት ሁለተኛ ማለት ነው ምዕራፍ 2 ከቁጥር 19 ጀምሮ ተጽፎ የምናገኘው አለ። ነብዩ ኤልሳ በኢያሪኮ ገብቶ የሀገሯን ሁኔታ ሲጠይቃቸው የነገሩት አንድ መልስ ነበር። የጠየቁት ጥያቄ የእግዚአብሔር ነብይ ሆይ ሀገሯ መልካም ናት፣ ነገር ግን ውሃው ጨዋማ ነው፣ ቢጠጡት ይመራል፣ ሰዎችን ይገድላል፣ ይጎዳል አሉት። በዚህ ሰዓት ይህ ነብይ ያደረገው ውሃውን ለመፈወስ ጨውን ተጠቅሟል። ነብዩ እንዲህ አለ፣ አዲስ ማሰሮ አምጡልኝ። ይህን አዲስ ማሰሮ ካመጡለት በኋላም በአዲሱ ሸክላ ወይም በአዲሱ ማሰሮ ውስጥ ጨው ጨመረበት ይላል። ያን የጨመረውን ጨው ወስዶ ከአዘቅቱ ወይም ከምንጩ ከውሃው ውስጥ እንዲቀበረው ሲቀብረውም ከመዝይቤ እግዚአብሔር ፈወስክዎ ለዝንቱ ማይ፣ እግዚአብሔር እንዲህ ብሏል፣ ይህን ውሃ ፈውሼዋለሁ ለውጬዋለሁ፣ ከዚህ በኋላ ከዚህ ውሃ የሚጠጣ ሰው ሁሉ ይፈወሳል አይታመምም አይሞትም ብሏል እግዚአብሔር ብሎ ሲቀብረው ውሃው ጣፍጧቸው የሚጠጡት ሆኗል። ውሃውም እስካሁን ድረስ የተፈወሰ ሆኖ ይኖራል ብሎ መጽሐፍ ቅዱሳችን ይናገራል። ከዚህ ላይ ጨውን ስናየው የክርስቶስ እውነተኛ ምሳሌ ሆኖ እናገኘዋለን። እንግዲህ ማሰሮው ምሳሌ አለው፣ ጨውም ማሰሮው ምሳሌ አለው፣ ምረቱም ምሳሌ አለው። መተርጉማን አባቶቻችን እንዳስቀመጡልን እንዲህ ይላሉ። በማሰሮ የተመሰለችው በአዲሱ ሸክላ የተመሰለችው አምላክን በድንግልና ጸንሳ በድንግልና የወለደች ቅድስተ ቅዱሳን ድንግል ማርያም ናት ብለዋል። በእርሷ ውስጥ ጨውን እንዳደረገው ሁሉ መራራውን ያጣፈጠው ዓለምን የለወጠው ስጋውን ቆርሶ ደሙን አፍሶ ዓለሙን ያዳነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ምረቱ የተገኘው ከዚያ ከውሃው ውስጥ የተገኘው ምረት ውሃው እንዲፈወስ እንደሆነ ሁሉ ዓለም ተይዞበት የነበረው መርገመ ስጋ መርገመ ነፍስ ሁሉ በክርስቶስ መድኃኒትነት እንደተፈወሰና እንደዳነ ያሳያል። ከዚህ ላይ እንግዲህ እንደምናየው ጨው ትክክለኛ የክርስቶስ ምሳሌ ነው ማለት ነው። ክርስቶስ ደቀ መዛሙርቱን የምድር ጨው ሁኑ ሲላቸው ወይም ደግሞ የምድር ጨው መሆናቸውን ሲነግራቸው እርሱ መጀመሪያ እውነተኛ ጨው ሆኖ በአዳም ምክንያት በሔዋን ምክንያት ወደ ዓለም የመጣውን በደልና ፍዳ በራሱ መስዋዕት ሆኖ ካራቀልን ካሸሸልን በኋላ እነርሱም ደግሞ ዋጋ መክፈል እንዳለባቸው ጨው የሚሆኑበት ዓላማ ምን እንደሆነ አስረግጦ ነግሯቸዋል። በመጽሐፍ ቅዱስ ውስጥ ተጽፎ እንደምናገኘው የዓለም ብርሃን እኔ ነኝ ብሎ የነገረን ክርስቶስ ራሱ ነው። እርሱ የዓለም ብርሃን እንደሆነ ሁሉ እነርሱንም እናንተ የዓለም ብርሃን ናችሁ ብሏቸዋል። እርሱ አምላክ የባሕርይ አምላክ እንደሆነ ሁሉ ወዳጆቹን ቅዱሳንን አማልክት ዘበጸጋ ብሎ እንደሚሾማቸው ማለት ነው።
ከዚህም እርሱ እውነተኛ ጨው ሆኖ በእርሱ ጨውነት ዓለምን እንዳዳነ ሁሉ ደቀ መዛሙርቱም ደግሞ እናንተ የምድር ጨው ሁኑ ሲል በምድር ያለውን መራራ ክህደቱን መራራ ኃጢያትን መራራ ፍዳን ሁሉ አርቃችሁ መራራ መንፍቅናን አርቃችሁ ምድርን በስብከተ ወንጌል በትምህርተ ወንጌል በስነ ምግባር በጸና ሃይማኖት በቀና ምግባር ልታንጹት ልታጣፍጡት ይገባል ሲላቸው ነው። ስለዚህ እኛ አሁን የምድር ጨው ነን ማለት ነው። ጨው በመጽሐፍ ቅዱስ የምናገኘው የክርስቶስ ምሳሌ ብቻ ሆኖ ሳይሆን ለመስዋዕትም ሲሆን እናገኘዋለን። በኦሪት ዘሌዋውያን ምዕራፍ 2 ላይ ተጽፎ እንደምናገኘው ቁጥር 13 ላይ በመስዋዕቱ ላይ ጨው እንደሚጨምር ተጽፎ እናገኘዋለን። እግዚአብሔር አምላክ አስቀድሞ በዘመነ ብሉይ ለነብዩ ኦሪት ለሙሴ እንደነገረው በመስዋዕቱ ሁሉ ጨው ጨምርበት ብሎታል። ዕጣኑ በጨው የጣፈጠ እንደሚሆን ሁሉ በመስዋዕቱ ሁሉ በጨው መጣፈጥ እንዳለበት በመስዋዕቱ ቦታ ሁሉ ጨውን መጨመር እንዳለበት ለሙሴ እግዚአብሔር ነግሮታል። አሁን በጨው የተጨመረበት ለምንድነው ሲባል ምስጢር ስላለው ነው። ጨው ነገሮችን ሁሉ ስቦ ወደ አንድነት ያመጣል፣ ወደ ጣፋጭነት ያመጣል፣ ማዛቸው እንዲቀየር ጠረናቸው እንዲቀየር ጣፋጭነታቸው እንዲስተካከል ያደርጋል። ስለዚህ በዘመነ ብሉይ መስዋዕት የነበረው ጨው ያ የክርስቶስ ምሳሌ በመሆኑ ከጊዜያት በኋላ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የዓለም በግ የእግዚአብሔር በግ ሆኖ ዓለሙን በእርሱ በግነት በእርሱ መስዋዕትነት በእርሱ ትምህርት በእርሱ አብነት በእርሱ አራያ አድኖታል ፈውሶታል ማለት ነው። ስለዚህ እናንተ የምድር ጨው ሁኑ ሲላቸው መስዋዕት ሁኑ ሲላቸው ነው። መስዋዕት ሁኑ ሲላቸው ደግሞ ሐዋርያ ሁናችሁ ክርስቲያን ሁናችሁ ዲያቆን ሁናችሁ ቄስ ሁናችሁ ጳጳስ ሁናችሁ ፓትርያርክ ሁናችሁ ለሰው አብነት ሁኑ ክርስቲያኖችን ወደ በረቱ አምጧቸው ወደ አንድነት አምጧቸው በዘር በጎጥ በተለያየ ነገር አትከፋፍሏቸው አትለያዩአቸው አንድ አድርጓቸው በእኔ ስም ይመኑ ይጽኑ ይበርቱ ሲላቸው ነው። ስለዚህ ከዚህ አብነትን አርያነትን እንማራለን ማለት ነው። ሁላችንም እግዚአብሔር በዚህ ዓለም ባለንበት ቦታ ሁሉ ጨው አድርጎናል ማለት ነው። ጨው ያደረገን ደግሞ ሌሎቹን በስነ ምግባራችን በአነጋገራችን በትምህርታችን በአለባበሳችንም ሳይቀር በአኗኗራችን ኦርቶዶክሳውያን ባለትዳሮችን በትዳራችን ሁሉ ለሰዎች አብነት አራያ እንድንሆን ይህ ትምህርት ያሳየናል ማለት ነው። በመጽሐፈ ኢዮብ ምዕራፍ 6 ቁጥር 6 ላይ ተጽፎ እንደምናገኘው የመረረው ነገር ሁሉ መጣፈጥ የሚችለው በጨው እንደሆነ ይህ አባት ይነግረናል። የማይጣፍጥ ነገርስ ያለ ጨው እንዴት ይበላል ይላል። የማይጣፍጥ ነገር ያለ ጨው አይበላም ማለት ነው። መራራውን የሚያጣፍጠው ማሩ ስኳሩ አይደለም፣ ጨው ነው ሊያጣፍጠው የሚችለው ሊለውጠው የሚችለው መለወጥ በጨው ነው ማለት ነው። ስለዚህ በእናንተ አብነት ወደ በረቱ ያልመጡትን ወደ ሃይማኖቱ ያልቀረቡትን እንድታቀርቧቸው አምጧቸው አበርቷቸው አብነት ሁኗቸው የመረረ ህይወታቸውን አጣፍጡላቸው በእናንተ ትምህርት ለውጧቸው አስተካክሏቸው ምከሯቸው ሲል ነው። ስለዚህ አብነታችን ጨውነት ሊሆን ይገባዋል ማለት ነው። ጨውን ስናየው ራሱን እየጎዳ ሌሎችን የሚጠቅም ነው። ጨው ወደ ወጡ ሲጨመር ወደ ሽንኩርቱ ሲጨመር ይሟሟል ይቀልጣል። እርሱ ቀልጦ ግን ለሌሎቹ ጣፋጭነትን ያድላል። እናንተም በሃይማኖታችሁ ስትጸኑ ራስ ወዳድ ሆናችሁ ክብራችሁን የራሳችሁን ብቻ ሳይሆን ለመብታችሁ ለቋንቋችሁ ለምናችሁ ሳይሆን መሟገት ያለባችሁ ባላችሁበት ቦታ ሁሉ ለሰዎች ከእናንተ ይበልጥ ለሌሎቹ ልታስቡ ይገባል ሌሎቹ ልታድኑ ይገባል ሲል ነው። ይህንንም ሐዋርያት ተግባራዊ አድርገውት እናገኛለን። ቅዱሳን ሐዋርያት ይህን ትምህርት በትክክል ተቀብለውታል በተግባርም አድርገውታል። በተኩላዎች መካከል ተልከዋል። በአላውያን ነገስታት በመናፍቃን ካህናት መካከል ሂደው አስተምረዋል። ዓለምን 12 ሆነው በሚገርም ሁኔታ ለውጠው ክርስቲያን አድርገውት ነበር። ስለዚህ እኛም ባለንበት ከነርሱ አብነት ነስተን እንደ ሽንኩርቱ ተቀርድደው መስዋዕት ከፍለው እንደ በጎቹ ታርደው ሰውነታቸውን ለእሳት አንገታቸውን ለስለት አሳልፈው ሰጥተዋል። ባይታውያን አባቶቻችን ባሉበት ቦታ ሁሉ ዳዋ ጥሰው ድንጋይ ተንተርሰው ዋጋ ከፍለው እውነተኛ ጨው ነው እነርሱ ሟምተው አገራችን አቆይተውልናል። ሰማዕታትም ደረታቸውን ለጦር እግራቸውን ለጠጠር አሳልፈው በመስጠት ለእግዚአብሔር ዋጋ በመክፈል ዓለምን ጠብቀዋል አገልግለዋል። ስለዚህ እኛም ከነርሱ የምንማረው ነገር ምንድነው? የምድር ጨው መሆናችን ነው። ጨው የሚገኘው ከምድር ነው። ከምድር ተገኝቶ ግን የሚያገለግለው ለምድራውያን ነው። የሰው ልጅ ሁሉ ከምድራውያን ተወልዶ ነገር ግን ከሰማያዊ ከእግዚአብሔር ጣፋጭነትን አግኝቶ ሰማያዊቱን ዓለም ያችኛዋን ዓለም ይወርሳል። ስለዚህ ከዚህ የምንማረው ነገር ምንድነው? አንደኛ አብነትን፣ ሁለተኛ መስዋዕት መክፈልን የምንወዳትን የእግዚአብሔርን መንግስት ለማግኘት ደግሞ መሟሟት መቅለጥ እንዳለብን ያሳያል ማለት ነው። በሌላም ቦታ ተጽፎ እንደምናገኘው ጨው
ለማን ነው ጨው የተባሉት እነማን ናቸው ሲል የምናገኛቸው አንደኛ ሐዋርያት ከነርሱም ተከትለው ያሉ አባቶች በእነሱ ደረጃ ያሉ ፓትርያርክ ጳጳስ ሊቀ ጳጳስ ካህናት ዲያቆናት ሰባክያን መምህራነ ወንጌል ሊቃውንትን ሁሉ ጨው ይላቸዋል ማለት ነው እንግዲህ ጨው የነዚህ ምሳሌ ነው ማለት ነው በጨው ውስጥ በሌላም የምናገኘው መልእክት ፍቅርን ነው ማለት ነው ጨው ያለበት ወጥ ጨው ያለበት ምግብ ራሱ ይታወቃል ጨው ይላል ማለት ነው ስለዚህ ጨው የፍቅር ምሳሌም ሆኖ እናገኘዋለን ጌታችን በወንጌል እንደተናገረው ጨው መልካም ነው ይላል ጨው ጨውን አግኙ እጅግ ጨው መልካም ነው ጨውን አግኙ እርስ በርሳችሁም ተስማሙ ይላል ከዚህ ላይ ስናየው ጨው የፍቅር ምሳሌ ሆኖ እናገኘዋለን ማለት ነው ስለዚህ ባለንበት ቦታ ሁሉ ጨው ማንነቱ ራሱን እንደሚገልጥ እንደሚያሳው የቀመሰ ሁሉ እንደሚያውቀው ሁሉ እኛንም ያየን ሁሉ እነዚህ ክርስቲያን ናቸው እነዚህ የክርስቶስ ሰዎች ናቸው የፍቅር ሰዎች ናቸው የሰላም ሰዎች ናቸው የሃይማኖት ሰዎች ናቸው እንደ እግዚአብሔር እንደ ቃሉ እንደ ምግባሩ እንደ ታዘዘው እንደ ሥርዓቱ እንደ ሕጉ ይሄዳሉ ብለው ያውቁናል ማለት ነው ይህንም ክርስቶስ ራሱ ተናግሮታል ስትዋደዱ ካዩአችሁ ስትፋቀሩ ካዩአችሁ ያን ጊዜ የኔ እንደሆናችሁ ዓለም ያውቃቸዋል ብሏል ዓለም የሚያውቀን በጨውነታችን ነው ማለት ነው በፍቅራችን እርስ በርሳችን ስንዋደድ አንተ የገሌ ነህ የዚህ ነህ ሳንባባል ባለንበት ቦታ ሁሉ ጨውነታችን ክርስትናችን በፍቅር መግለጥ እንዳለብን ያሳያል ማለት ነው እንግዲህ ያለ ጨው ነገሮች ሁሉ የማይጣፍጡ እንደሆኑት ሁሉ ጨው የሌለበት ምግብ አልጫ እንደሚባለው ሁሉ ፍቅር የሌለበት ሃይማኖት ፍቅር የሌለበት ሥራ ፍቅር የሌለበት ትዳር ፍቅር የሌለበት አገልግሎት ፍቅር የሌለበት ቅዳሴ ፍቅር የሌለበት የስብከተ ወንጌል አገልግሎት ፍቅር የሌለበት ዝማሬ ሁሉ ከንቱ ነው ማለት ነው ጌታችን በወንጌል ራሱ እንደነገረን በማቴዎስ ወንጌል ላይ እንዲሁ ተጽፎ እንደምናገኘው ወደ ቤተክርስቲያን ሂደህ ደጀ ሰላሙ ላይ ደርሰህ ነገር ግን የተጣላው ሰው እንዳለ ብታስታውሰው ትዝ ቢልህ መስዋዕቱን ከደጀ ሰላሙ ላይ እንዳለ አስቀምጠህ ሳትሰዋ ተመልሰህ ሂደህ ከተጣላው ከወንድም ጋር ታርቀህ ከዚያ በኋላ ተመልሰህ መስዋዕትህን አስገባ ይላል ከዚህ ላይ የምናገኘው ዋናው ነገር ምንድነው ሲባል መስዋዕቱን ከሰዋ በኋላ ሂዶ መታረቅ ይችል ነበር ነገር ግን ሳይታረቅ ያለ ፍቅር የሚያቀርበው መስዋዕት ከንቱ እንደሆነ ነው ያለ ፍቅር የምንጸልየው ጸሎት ያለ ፍቅር የምንጾመው ጾም ያለ ፍቅር የምናከብረው በዓል ያለ ፍቅር የሚደረገው ነገር ሁሉ ከንቱ ነው ቅዱስ ጳውሎስም አስተምሯል ፍቅር የሌለው ሰው እንደሚንሿሿ ጸናጽል እንደሚጮህ ከበሮ እንደሚሆን ማለት ነው ያ ፍሬ እንደሌለው ሁሉ እኛም ፍቅር ከሌለን በክርስቶስ ጨውነት ጣፍጠን የማንኖር ከሆነ ከንቱ እንሆናለን ማለት ነው ስለዚህ ፍቅርን ከሃይማኖታችን ከሥራችን ከማንነታችን ጋር አብሮ መያዝ እንዳለብን ያሳየናል ማለት ነው ሁለተኛው በዚህ ቀጥሎ የምናገኘው ፍቅር የምናኔ ምሳሌ ሆኖ እናገኘዋለን ምናኔ ማለት ዓለምን መናቅ ከንቱ ነገርን መናቅ በዚህ ዓለምን በዓለም ውስጥ ያለውን ነገር ሁሉ ትቶ በህይወት አጠቃላይ ብቸኝነትን መርጦ ከእግዚአብሔር ጋር መኖር ማለት ነው በሉቃስ ወንጌል ምዕራፍ 14 ቁጥር 34 ላይ ተጽፎ እንደምናገኘው ከምናኔ ጋር አያይዞ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮታል እንግዲህ ወደ ኋላ ተመልሶ መመልከት እንደማይገባ ነገር ግን ምናኔ ሁሉ ቤቱና ሁሉ ያለ ጨውነት ከንቱ እንደምትሆን ማለት ነው ይሄ ደግሞ ምናኔ ነው ባይታዊ ሆኖ ካልመነነ መናኝ እየተባለ ነገር ግን ትክክለኛ ባይታዊ ካልሆነ ይሄ ስለዚህ ከንቱ እንደሚሆንበት ያሳያል ማለት ነው ይሄም ጨውነቱ ከንቱ እንደሚሆን ራሱ ክርስቶስ ተናግሯል እናንተ የምድር ጨው ናችሁ ጨው አልጫ ቢሆን እንግዲህ በምን ይጣፍጣል እንግዲህ የሚጠቅመው የለም ይላል ዋልወን ከዘይበቁ ከዚህ በኋላ የሚጠቅመው የለም ስለማይጠቅም ሰዎች ያወጡናል ይላል ያወጧቸዋል ሲል ምንድነው ከልቡናቸው ያወጧቸዋል ከሰዎች ልቡና እንወጣለን እነዚህ ሰዎች እየተባሉ እንናቃለን ማለት ነው በምድር እንናቃለን ፈጣሪያችንን እናሰድባለን ይሄ እንዳይሆን ግን ትክክለኛ ጨው ልንሆን ይገባል ማለት ነው አልጫ ሆነን ከተገኘን ግን ከንቱ ነን ማለት ነው አልጫ መሆን ማለት በስም ክርስቲያን ብቻ መባል ነገር ግን መልካም ሥራ የማይገልጠን ከሆነ ማለት ነው ስለዚህ እውነተኛ ጨው መሆን እንዳለብን በምድር ሰዎች ከልቡናቸው ያወጡናል ጨው ካልሆን በሰማይም ደግሞ ሥላሴ ከመንግስተ ሰማያት ያወጣናል ማለት ነው ከመንግስተ ሰማያት ከወጣን ደግሞ ወደ ገሃነም መውረድ ነው ወደ ገሃነም ከወረድን ደግሞ በሰዎች የተመሰሉ በሰዎች የተነገሩ አጋንንት ይጠቀጥቁናል በአጋንንት መጠቅጠቂያ ትሉ በማያንቀላፋ እሳቱ በማይጠፋው ዓለም ውስጥ መኖሪያችን ይሆናል ማለት ነው ያ እንዳይሆን ግን እውነተኛ ጨው መሆን አለብን በትክክል እውነተኞች ሆነን መኖር እንድንችል ይህን ያሳያል ማለት ነው በዚህ ባንኖር ግን በመጠቅጠቁ ብቻ ሳይሆን ጨው የቅጣት ምሳሌ ሆኖ እናገኘዋለን በኦሪት ዘፍጥረት ምዕራፍ 19 ከቁጥር 26 ጀምሮ ተጽፎ የምናገኘው አለ
እግዚአብሔር ሰዶምና ገሞራን በኃጢያታቸው በጥፋታቸው በዝሙታቸው በጣዖትን በማምለካቸው የሰውን ደም በማፍሰሳቸው ሊያጠፋቸው ፈለገ። በዚህ ሰዓት በሚጠፉበት ሰዓት እግዚአብሔር ከጻድቃን ጋር ከኃጥአን ጋር ጻድቃን ቀላቅሎ አያጠፋም። ኃጢያተኞችም እንደ ኃጢያታቸው ይቀጣሉ፣ በደለኞችም እንደ በደላቸው ይጠፋሉ። ነገር ግን የእግዚአብሔር ሰዎች ደግሞ መልካም ሥራ ስለሰሩ ከኃጢያተኞች ጋር ጻድቃንን ቀላቅሎ አያጠፋም። ይህንም ተጽፎ እንደምናገኘው ወደ እሳት ቢወረወሩም 3 ወጣቶችን በእሳት ሳይቃጠሉ እንዲድኑ እንዳደረጋቸው በትንቢተ ዳንኤል ተጽፎ እንደምናገኘው ዳንኤልም ወደ አናብስት ጉድጓድ ቢጣልም ጥፋተኛ ስላልሆነ እግዚአብሔር ከአናብስቱ ጥርስ እንዳወጣው ማለት። ስለዚህ ኖህንም ከጥፋት ውሃ እንዳዳነው ሎጥንም የዚህ ጥፋት ሰለባ እንዳይሆን መላእክት ልኮ ከዚያ ጥፋት እስከ ቤተሰቦቹ ሎጥ እንዲወጣ ተነግሮት ነበር። ሎጥም በመላእክት አማካኝነት ቤተሰቦቹን ሚስቱን ልጆቹን ይዞ ሲወጣ በዚህ ሰዓት ግን ወደ ኋላ ተመልሰው እንዳይመለከቱ የተሰጣቸው መመሪያ ነበር፣ የተሰጣቸው ትእዛዝ ነበር። ያንን ትእዛዝ ግን የሎጥ ሚስት አልጠበቀችም ነበር ይላል። ወደ ኋላ ተመልሳ ተመለከተች፣ ለሰዶም መቆርቆር ማዘን ጀመረች። ማዘን ዋሳጢያት ባልሆነባት ወደ ኋላ ሰዶምን ተመለከተች ይላል። አንቺ ሰዶም ባላጠፋሹ ጥፋት ፈጣሪ ፈርዶ አደረገች ባዶ በማለት የተለያዩ ነገሮችን በመናገር እግዚአብሔርን በደለች። በዚህ ሰዓት የሎጥ ሚስት የሆነችው የጨው ሐውልት ሆና ቀረች ይላል። እግዚአብሔር ለምንድነው የጨው ሐውልት ያደረጋት ብለን ስናስብ ከዚህ ሰው የምንማረው ሌላ ነገር ስላለ ነው። ይህች ሰው ኃጢያትን ጨው እያላት እያጣፈጠች በኃጢያት ምክንያት የኃጢያትን ጣዕም እያጣጣመች የኖረች ሰው እንደነበረች ያሳያል። ነገር ግን እግዚአብሔር የበደለችውን በደል ያደረገችውን ነገር ወደፊት ስላልተጓዘች ወደ ኋላ መመለሷን አይቶ ባዶ አድርጓታል ማለት ነው። የጨው ሐውልት ሆና ቀርታለች። ወደፊትም መሄድ አልቻለችም፣ ወደ ኋላ መሄድ አልቻለችም። ከዚያ በኋላ ከዚህ የምንማረው ነገር ምንድነው? እግዚአብሔር ወደፊት ንስሐ ግቡ፣ ወደፊት ቁረቡ፣ ወደፊት ኑጹሙ ብሎ ይጠራናል። ምን ጊዜም ክርስትና ወደፊት መጓዝ እንጂ ወደ ኋላ መሄድ አይደለም። እርፍ ይዞ ወደ ኋላ የሚያርስ የለም ተብሎ ተጽፎልን እንደምናገኘው ስለዚህ ሁላችንም ወደ ኋላ ያለውን መጣላቱን መጨቃጨቁን መነታረኩን እየተውን ወደፊት በፍቅር በሰላም ሆነን ወደ እግዚአብሔር መጓዝ የወደፊት ህይወታችን የተሻሻለ እንዲያደርግልን የኋለኛውን በንስሐ የፊተኛውን ደግሞ በተስፋ ሆነን መጓዝ እንዳለብን መማር አለብን። ይቺ ሴትዮ በኃጢያት ውስጥ ስለነበረች ጨው ተበድራም ልትበደር ሂዳ ስለ በዚያው ምክንያት ጨው ሆና እንደቀረችም የሚናገሩ አሉ። በዚያም ብንለው በዚያም ይቺ ሴትዮ በጥፋቷ ምክንያት የጨው ሐውልት ሆና ቀርታለች ማለት ነው። ነብዩ ዳዊትም በመዝሙር 107 ላይ ይህን ተናግሮት እናገኘዋለን። ወርሰያ ለምድር ጽዮን ተፈሪ በከይወሙ ለለይ ነብርዋ ምድርን በውርሷ በሚኖሩ ሰዎች ክፋት አማካኝነት ጨው አደረጋት ይላል። እንግዲህ ጨው ከሆነች ደግሞ ዘር አይዘራባትም ማብቀል አትችልም ማለት ነው። ጨው ያደረጋት ለምንድነው ሲባል በውስጧ በከይወሙ ለለይ ነብርዋ በውስጧ በሚኖሩ ሰዎች አማካኝነት በውስጧ በሚኖሩ ሰዎች ጥፋት ምድርማ ምን ታጠፋለች? አትበድል አትዘሙትም። ነገር ግን በምድር ያሉ ሰዎች ሲያጠፉ እግዚአብሔር ምድርን ይቀጣታል። ምድር ሰዎችን እንድታገለግል የተፈጠረች በመሆኗ ምድርን ሲያጠፋት ሰዎችም ስለሚጎዱ ማለት ነው። በመጽሐፈ መጽሐፍንትም ተጽፎ እንደምናገኘው የቀደሙ ነገስታት የነርሱ ያልሆነውን ሀገር ሲወርዱ ሲዘርፉ ጨው ይዘሩበት ነበር ይባላል። ያን የሚያደርጉትም ደግሞ ቡቃያ እንዳያበቅል ዘር እንዳይዘራበትና በሀገሩ የሚኖሩ ሰዎች እንዳይጠቀሙ ለማድረግ የሚጠቀሙበት ነው ማለት ነው። ከዚህ ላይ የምናየው ምንድነው? በመኖርበት ዘመን ሁሉ መልካም ሥራ ከሰራን ጥሩን ነገር ካደረግን እግዚአብሔር የሚወደውን ካደረግን በመግባሩ ከቀናን መሸለ ቁርባን ጠባለ ኪዳን የምንል ከሆነ እግዚአብሔር እኛን ያጠፋንም በወዲያኛው ዓለም ይጠቅመናል ማለት ነው። እውነተኛውን ነገር ይዘን እንኖራለን። ነገር ግን በተቃራኒው የምንጓዝ ከሆነ በሎጥ ሚስት የደረሰው የጨው ሐውልትነት በእኛም ይደርሳል ማለት ነው። ይህ ቅጣት የደረሰው በሎጥ ሚስት ብቻ አይደለም። እንደውም በስሙ የሚጠራው ባሕረ ጨው ጽው ወይም የጨው ባሕር ተብሎ የሚጠራውን የዓለም ባሕርም የሚባለውን ስናየው ይህ የጨው ባሕር ሆኖ የቀረው በውስጡ ሕይወት አልባ እንዲሆን የተደረገው ሰዎች ባጠፉት ጥፋት አማካኝነት ነው። እግዚአብሔር ስላጠፋው ነው። እንግዲህ በዚህ ውስጥ በውስጡ ሕይወት ያላቸው አሳዎችም ጉማሬዎችም እኒህ የመሳሰሉ
የመሳሰሉ እንስሳትን በውስጡ አይገኙበትም የማይኖርበት ለምንድነው ስላልተፈወሰ ነው ማለት ነው ባልተፈወሰ ውስጥ ደግሞ እግዚአብሔር አይኖርበትም እግዚአብሔር በእኛ ውስጥ መልካም ስራ የሚሰራብን ሙት የሚያስነሳ ህሙማን የሚፈውስ የተጣሉትን የሚያስታርቅ ለሀገር ሰላም የሚያወርደው እኛ እውነተኛ ጨው እውነተኛ ወይም መልካም ሆነን ስንገኝ እንጂ እውነተኛ መራራ ጨው ሆነን ከተገኘን ግን እግዚአብሔር በእኛ ላይ የሚያደርገው መልካም ስራ ይቆማል ማለት ነው ስለዚህ በእኛ ውስጥ ያለው ነገር እንዲያፈራ ለሀገርም ለወገንም ለሌሎችም ለተለያዩ ነገሮች ለመዳን ምክንያት እንድንሆን ለመቁረብ ምክንያት እንድንሆን ንስሐ ለመግባት ምክንያት እንድንሆን ወደፊት መመልከት አለብን ማለት ነው ያ ካልሆነ ግን በእነሎጥ የደረሰው በእነሎጥ ሚስት የደረሰው በእኛም እንዳይደርስብን ማለት ነው እንግዲህ ይህን ጨው ስናየው በሌላም የቃል ኪዳን ምሳሌ ሆኖ እናገኘዋለን በተለያዩ ቦታዎች በዘመነ ብሉይ በተጻፉ መጻሕፍት በኦሪት ዘጸአት ምዕራፍ 30 ላይ ተጽፎ የምናገኘው አለ ከዚያ ላይ የቃል ኪዳን ጨው ይላል እንግዲህ የቃል ኪዳን ጨው ሲባል ምንድነው ጨው የተለያዩ ምግቦችን እንዳይጠፉ ወይም ደግሞ ለብዙ ጊዜያት እንዲቆዩ የማድረግ ኃይል አለው በውስጡ ጨው ይህን የሚያደርገው እንግዲህ በተፈጥሮ እግዚአብሔር የሰጠው ነው ለማንኛውም ፍጥረት እግዚአብሔር እያንዳንዱ የሚያገለግልበትን ጸጋ ለሁሉም ሰጥቶታል ስለዚህ በዚህ ጨው ውስጥም ምግቦች የሚታሸጉትን የመሳሰሉት እንዳይበላሹ ለብዙ ጊዜያት መቆየት እንዲችሉ የሚያደርግበት ሂደት አለው ስለዚህ የጨውን በቃል ኪዳን የተመሰለው ለምንድነው እግዚአብሔር አንድ ጊዜ የገባውን ቃል ኪዳን እስከ ዘላለሙ ድረስ እንደሚያቆይ ማለትም ቃሉን እንደማያጥፍ የተናገረው እንደማያስቀር የማያደርገውን ደግሞ እንደማይናገር ያሳየናል ማለት ነው ስለዚህ ለአባቶቻችን የሰጠውን ቃል ኪዳን እግዚአብሔር ዛሬም ነገም ከነገም በኋላ ጠብቆት ይኖራል ነገር ግን ቃል ኪዳን የሚጠበቀው በአንዱ አካል ብቻ ሳይሆን በሌሎቹም አማካኝነት ሊሆን ይገባል እግዚአብሔር እኛም እንደማያጠፋን ቃል ሲገባልን እኛ ደግሞ ከእርሱ ሃይማኖት ላንወጣ ከእርሱ ሕግ ላንወጣ ትእዛዙን ልንጠብቅ ቃል ኪዳኑን ጠብቀን አክብረን ልንኖር ይገባናል ማለት ነው እንግዲህ ጨው በዚህ ብቻ ሳይሆን በሌላም ቦታ የንግግር ምሳሌ ሆኖ እናገኘዋለን ስንነጋገር ንግግራችን ልዝብ እንዲሆን ሰዎችን ለማሳመን ለማስተማር በንግግራችን ሰዎች የምናጠምድ ሳይሆን ወደ ቤቱ የምናመጣ ወደ መረብ ወንጌል የምናቀርብ መሆን እንዳለብን ነው የሚያሳየው ቅዱስ ጳውሎስ ወደ ቆላስይስ ምዕመናን በጻፈው መልእክቱ ላይ እቺ ሁሉ በጸጋና በጨው የተቀመመ ይሁን ይላል አሁን ከዚህ ላይ ስምን ንግግር በጨው ይቀመማል ማለት አይደለም የሚያሳየው ምንድነው ጨው ጣፋጭ እንደሆነ ሁሉ በወንጌል የጣፈጠ ንግግር ይኑራችሁ በብሉይ የጣፈጠ ንባብ ይኑራችሁ በስብከት የጣፈጠ ንባብ ይኑራችሁ ህይወታቸው ሁሉ የተስተካከለ እንዲሆን በንግግራችሁ ሰዎች የምታጠምዱ የምታሳስቱ ሊሆን አይገባም ማለት ነው እንግዲህ ከዚህ ነገር የተለያዩ ንግግሮች ሲቀመሙ እናያቸዋለን የሚቀመሙት ግን በጨው እንጂ በመርዝ ሊሆን አይገባቸው በመርዝማ በእባብ እኮ ዲያብሎስ አዶ ሔዋንን ለማሳት ተጠቅሞበት እናገኛለን ማለት ነው ነገር ግን ከዚያ የተለየ ነው መሆን ያለበት አቤሴሎም አነጋገሩ በቅቤ የተቀመመ ነበር ይላል ወጽደም ቅብ ነገሩ ይለዋል ቅዱስ ዳዊት የኛ ግን በጨው የተቀመመ ማለት ጨው የተባለው ክርስቶስ ነው እንግዲህ ክርስቶስን አባ ጊዮርጊስ ዘጋስጫ በድርሰቱ በተለያዩ መጻሕፍት እንደሚያነሳው ጨው ዛጣሞ ለልሱ ይላል አልጫውን ጣፋጭ ያደረገው ጨው ራሱ ኢየሱስ ክርስቶስ ነው ይላል ስለዚህ ንግግራችሁ በጨው የተቀመመ ይሁን ሲል በክርስቶስ ቃል ክርስቶስ ባስተማረው በክርስቶስ ሕይወት የተስተካከለ ሊሆን ይገባዋል ማለት ነው እንግዲህ ከዚህ የምንማረው ምንድነው በንግግራቸው አባቶቻችን ሐዋርያት የተለያዩ ከፍልስፍና ከጥንቆላ ከሟርት ከምንፍቅና እግዚአብሔር የለም ብለው ከሚያምኑ ጣዖት የሚያመልኩትን ሁሉ በንግግራቸው አምጥተዋቸዋል ማለት ነው እንግዲህ ከዚህ እንደምንማረው በንግግር ብቻ አይደለም በህይወታችንም ጭምር ነው ይህ ካልሆነ ግን ከሰዎች ህሊና እንደወጣን ከሥላሴ መንግስት የወጣን እንሆናለን ማለት ነው ያ እንዳይሆን እግዚአብሔር ሁላችንም ሀገራችንን ይጠብቅልን እንግዲህ ጨው የተለያዩ የመልካም ሥራ ምሳሌ ሆኖ እናገኘዋለን የመልካም ሥራ ምሳሌ ሆኖ ሌሎቹን በሶስቱም ወንጌላት በቅዱስ ማርቆስ በቅዱስ ማቴዎስ በቅዱስ ሉቃስ ተጽፎ እንደምናገኛቸው ይህን ጨው በተለያየ ምሳሌ እንደተጠቀሙበት ክርስቶስ ያስተማረውን አንድ ቀን ያስተማረውን ጉባኤ ተለያይተው እንደጻፉት እናገኛለን እንግዲህ ይህ ጨው የሚያሳየን ምንድነው
ባለንበት ዘመን ሁሉ ባለንበት ክርስቲያን እንደተባል ክርስቲያን ሆነን እንድንገኝ ማለት ነው ነገር ግን ክርስቲያን ሆነን ከውስጥ ያለን መስለን ከውጭ የምንሆን ሊሆን አይገባውም ይሄ የሚያሳየን ምንድነው እንደነ ዴማስ እንዳንሆን እንደነ ይሁዳ እንዳንሆን የወጣን እንዳንሆን ማለት ነው ከዚህ ላይ ክርስቶስ በዋናነት ተናግሮታል ጨው አልጫ ቢሆን እንግዲህ በምን ይጣፍጣል እንግዲህ የሚጠቅመው የለም ሰዎች ወደ ውጭ አውጥተው ይጥሉታል ይላል ወደ ውጭ አውጥተው ይጥሉታል አው ክርስቲያን እየተባለ ክርስቲያን ካልሆነ ከጸረ ቤተክርስቲያን ጋራ አብሮ የሚሞዳሞድ ከሆነ በጉባኤ አውጥተው ይጥሉታል ማለት ነው በውግዛት አውጥተው ይጥሉታል ማለት ነው በህሊና አውጥተው ይጥሉታል ከቤተክርስቲያን አገልግሎት እንዳይሳተፍም ያደርጉታል ማለት ነው ቅዱሳን አባቶቻችን አስቀድመው ያደርጉት እንደነበር ለምሳሌ በሐዋርያት ዘመን ይሁዳ የክርስቲያን ሥራ ባይሰራ በሃይማኖቱ ባይጸና ሐዋርያነቱን ስለናቃት ስላቃለላት 30 ብር ስላታለለው ከሐዋርያነቱ ወጥቷል ስለዚህ ወጥቶ ቀርቷል ማለት ነው ሰዎች ጠቅጥቀውታል ማለት ነው እንዳልሆነ በክፉ አሟሟት ሙቷል ማለት ነው ከዚህም በኋላ በተለያዩ ዘመናት የተነሱ ጨው እየተባሉ ነገር ግን እውነተኛ ጨው ስላልሆኑ ወጥተው የቀሩ አሉ እና አርዮስን ብናይ እና አውጣይኪን ብናይ እና መቅዶኒዮስን ብናይ እነሱ ጨው ተብለው ነበር ኤጲስቆጶስ ተብለው ነበር ካህን ተብለው ነበር ክርስቲያን ተብለው ነበር ወልድ ዋህድ በመጥለው ሃይማኖት አሉ ተብለው ነበር ነገር ግን አልጫ ስለሆኑ አውጥተው ጥለዋቸዋል ማለት ነው ስለዚህ ሥላሴም ከመንግስተ ሰማያት እንደሚያወጡን ይህዳ ይህ ችግር በሁላችንም እንዳይደርስብን እውነተኛ ጨው መሆን አለብን ማለት ነው የተናገርነውን ማድረግ ልባችን ያሰበውን ቃላችን ይናገራል ቃላችን የሚናገረውን ደግሞ ሰውነታችን በሙሉ ሊተገብረውና ሊኖረው ይገባል ማለት ነው እንደ አባቶቻችን እነ ቅዱስ ጳውሎስ የተናገሩትን ያደርጉት ነበር እነ ቅዱስ ጴጥሮስም የተናገሩትን ይኖሩት ነበር ማለት ነው ስለዚህኛ እውነተኛ ጨው ስንሆን ወጥተን አንቀርም ማለት ነው ሰዎች ይፈልጉናል በውድ ዋጋ ይገዙናል ማለት ነው ይሄም የሆነው ግን እውነተኛ ጨው ሆነን ስንገኝ ብቻ ነው እውነተኛ ካልሆነን ግን ይጥሉናል ምክንያቱም ጨው ለምንም አይሆንማ ጨው እውነተኛ ጨው ሳይሆን በጨውነቱ ብቻ ካልሆነ ለአታክልት ቢያደርጉት አታክልትን ያደርቃቸዋል ይላል ወደ ባይርም ቢጥሉት በባይር ውስጥ ያሉ ታዋሲያንን ይጎዳቸዋል ይገላቸዋል ወደ አታክልትም ቢወስዱት አታክልቱ እንዲመነምኑ ያደርጋል እንዳያፈሩ እንዳይለመልሙ ያደርጋል አካባቢውን ድርቅ ያደርገዋል ማለት ነው ይሄ እንዳይሆን ግን ጨውን አውጥተው የሚጥሉት መንገድ ላይ ነው ማለት ነው ምክንያቱም በአታክልት የተመሰሉ ኦርቶዶክሳውያን ምእመናንን ከነሱ መካከል ያስተምር ብለው እንዳይሾሙት ወደ ምንፍቅና ያስኮበልላቸዋል ማለት ነው ይሄ እንዳይሆን ግን ቤተክርስቲያን በውግዘት አውጥታ ትለየዋለች ማለት ነው በባይር ውስጥ እንዳይጥሉትም በሃይማኖት ይጸናል ብለው ተስፋ እንዳያደርጉት ጥምቀቱን ይንቃታል ያቃልላታል ስለዚህ ውድ የተዋሕዶ ቤተክርስቲያን ተከታዮች ምእመናንና ምእመናት ሁላችንም ባለንበት ዘመን ጨው የተባለው ምሳሌ ለፓትርያርኩ ብቻ ለጳጳሱ ለሊቀ ጳጳሱ ብቻ ለሰባኪው ለዲያቆኑ ለካህኑ ብቻ አይደለም ምእመናን ክርስቲያኖችን ሁሉ ወልድ ዋህድ ብለው የሚያምኑትን ሁሉ ጨው እንዲሆኑ እግዚአብሔር ይፈልጋል እናት ጨው ሆና ልጇን አጣፍጣ በስነ ምግባር ልታሳድገው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሥርዓት ልታኖረው ይገባል አባት ልጁን በዚሁ ሥርዓት አጽንቶ ሊያኖረው ይገባል ይህ ጨውነት እኔ ከሞትኩ ሰርዶ አይቀል የሚለውን አመለካከትም የሚያስወግድ ሊሆን ይገባዋል ምክንያቱም የኔ መብት ካልተነካ እኔ ምን ካልሆንኩኝ ምን አገባኝ ልንል አይገባም በቤተክርስቲያን ሥርዓት ውስጥ ስለዚህ ሁላችንም እውነተኛ ጨው መሆን ይገባናል ማለት ነው ንግግራችን በጨው የተቀመመ ህይወታችን በጨው ፍቅር የተቀመመ ቤቱናችን በመናኔ ጨው የተቀመመ አመራራችን በመናኔ በትክክለኛ ሥርዓት የተቀመመ ሊሆን ይገባዋል ስለዚህ ከዚህ ጨውነት ፍቅርን ምናኔን ቤቱናን መልካም ሰብናን አስተዳደርን ሐዋርያነትን ሥርዓተ ክህነትን ሥርዓተ ሕፃናትን ሁሉ የሚያሳየን ቃል ሆኖ ነው የምናገኘው ማለት ነው ስለዚህ ይህንን በዚህ ጸንተን እንድንኖር የእግዚአብሔር ቸርነት ከሁላችን ጋር ይሁን እንግዲህ ከዚህ ብዙ ነገሮች አለ ጨውን አግኙ ብሎናል እርከው ጨው ጨውን አግኙ ጨውን ያላገኙት ጨውን ሊያገኙ ይገባል ማለት ነው ምክንያቱም ጨው ለመስዋዕትነት ይሆናል ለመስዋዕትነት የሚሆነው ጨው ደግሞ በዘመነ ብሉይ ቅድም እንደተናገርነው በመጽሐፈ ኦሪት ነብዩ ሙሴ ጽፎት እንደምናገኘው ማለት ነው እንግዲህ ይህ ጨው ዛሬም በየቤተክርስቲያናችን የሚሰዋ ጨው አለ ማለት ነው ይህም ደግሞ ራሱ የባሕርይ አምላክ ክርስቶስ ነው
ጨው ይበላል ጨው ይጠጣል ስለዚህ ክርስቶስ ኑ ስጋዬን ብሉ ደሜን ጠጡ ብሎ ሁሉ ጊዜም በንስሐ ይጠራናል በምህረት ይጠራናል በቸርነት ይጠራናል በፍቅር የሚጠራን ከርሱ ውጭ የለም ማለት ነው እንግዲህ ክርስቶስ ስናየው በጣም እጅግ በለጋስነት በቸርነት በተዋህዶ የከበረ የባህሪ አምላክ ነው እንግዲህ በዚህ ዓለም ብዙ ወዳጆች ይኖሩናል ከወዳጆቻችን መካከል አብረውን የሚበሉ የሚያበሉን የተለያዩ ወዳጆች ይኖሩናል ነገር ግን በተራብን በተቸገርን ጊዜ ስጋቸውን ቆርጠው ደማቸውን አፍሰው ሊያጠጡን ስጋቸውን ቆርሰው ሊያበሉን አይችሉም ቢችሉም ቢገኝም እንኳን የሰው ስጋ መድኃኒት አይሆንም የሰው ደም ለሰው ምናልባት ከደሙ ገብቶ ለደም እጥረት ሊያገለግለው ይችላል እንጂ በመጠጥ ደረጃ ሊያገለግለው አይችልም ማለት ነው ክርስቶስ ግን ይህን የሚያደርገው በሌለበት ዓለም ከዚያም አስቀድሞ ያልተደረገውን ነገር ኑ ስጋዬን ብሉ ደሜን ጠጡ ብሎ የሚጠራን የባህሪ አምላክ እውነተኛ ጨው ራሱ ክርስቶስ ነው ማለት ነው ደሜንም ጠጡ ብሎ የሚጠራን ከእርሱ በፈሰሰው ማይገቦ የሚያጠምቀን ማለት ነው ስለዚህ ከዚህ የምንማረው ነገር ምንድነው በእሱ ጸንተን መኖር እንደሚገባን እለት ቅዱስ ስጋውን ክቡር ደሙን መብላት መጠጣት መቀበል እንደሚገባን እንግዲህ እኛንም ጨው ሁኑ ሲለን ክርስቲያን ሁኑ እኔ ክርስቶስ ተብያለሁ እናንተ በእኔ ስም ተጠርታችኋል እኔ ግን ስሜ ክርስቶስ ብቻ ሳይሆን የተባለ ለእናንተ ብዙ ዋጋ ከፍየላችኋለሁ በትምህርቴ ወደኔ በረት አምጥቻችኋለሁ በስብከት ሰብያችኋለሁ በታምራት በትምህርት ሁሉ አምጥቻችኋለሁ በቤቱና ሁሉ በገዳመ ቆሮንቶስ ሰብቻችኋለሁ አሳምኛችኋለሁ ስለዚህ እናንተም በእኔ በረት የገባችሁት እኔ የተከተላችሁት ሁሉ ይህን ትምህርት በተግባር አድርጉት አስተምሩበት ዓለምን ለውጡበት አስተካክሉበት ሲል ነው ምድር እንግዲህ ጨው ከሌለባት ባዶ ትሆናለች ማለት ነው ምክንያቱም አልጫ ነው የምትሆን ህይወታችን አልጫ እንዳይሆን ግን ፍቅር ሲኖር እውነተኛውን የሆነውን ነገር ይዘን ስንኖር ሰላም ሲኖር ይሄ ጨው እውነተኛ የሆነ ነገርን ይዞ እናገኘዋለን ማለት ነው እንግዲህ እነዚህ ነገሮች የምናገኛቸው በኦርቶዶክሳዊ ተዋህዶ ቤተክርስቲያን ሥርዓት ጸንተን ስንኖር ብቻ ነው ከዚህ ከወጣን ግን ከንቱ እንሆናለን ማለት ነው ምክንያቱም እውነተኛ ምድር የተባለችው ኦርቶዶክሳዊ ተዋህዶ ቤተክርስቲያን በምድር ያለች የእግዚአብሔር መንግስት ብትሆንም ነገር ግን በምድር ሆነን ካላመንን በወዲያኛው ዓለም ያለችውን የእግዚአብሔር መንግስት ልናገኝ አንችልም ማለት ነው ስለዚህ ይህን የምናገኘው ለምንድነው በኦርቶዶክሳዊ ተዋህዶ ቤተክርስቲያን ጸንተን ስንኖር ነው እንግዲህ ጨው ብቻ ሳይሆን ብርሃንም ሁኑ ብሏቸዋል እንግዲህ ጨው ስናየው ወደ እሳት ቢጨመር የሚቃጠል ነው ሐዋርያትን ስናያቸው ሰማዕታትን ስናያቸው እውነተኛ ጨው ሆነው ስለተገኙ ሰማዕታት ሆነው ዋጋ ከፍለዋል ማለት ነው እጃቸው እግራቸው እስከ መቆረጥ አይናቸውን እስከ ማጥፋት የተለያዩ ነገር ተደርጎባቸዋል ያን ሁሉ ታግሰዋል ምክንያቱም ጨውነት በባህሪው ራስን መውደድ ለራስ ብቻ መኖር ቤተሰብን ብቻ መጥቀም ሳይሆን ለሌሎቹ መጥቀም እንዳለበት ይሄደ ነው ስለዚህ ከዚህ የምንረዳው ነገር ምንድነው እውነተኛ ጨው ሆነን ካልተገኘን በመናኔ በይተውናን በቤቱና መናኔን መግለጥ ካልቻልን ሰዎች ያወጡናል ይላል ያወጧቸዋል ሲል ምንድነው ከልቡናቸው ያወጧቸዋል ከሰዎች ልቡና እንወጣለን እነዚህ ሰዎች እየተባልን እንናቃለን ማለት ነው በምድር እንናቃለን ፈጣሪያችንን እናሰድባለን ይሄ እንዳይሆን ግን ትክክለኛ ጨው ልንሆን ይገባል ማለት ነው አልጫ ሆነን ከተገኘን ግን ከንቱ ነን ማለት ነው አልጫ መሆን ማለት በስም ክርስቲያን ብቻ መባል ነገር ግን መልካም ስራ የማይገልጠን ከሆነ ማለት ነው ስለዚህ እውነተኛ ጨው መሆን እንዳለብን በምድር ሰዎች ከልቡናቸው ያወጡናል ጨው ካልሆን በሰማይም ደግሞ ስላሴ ከመንግስተ ሰማያት ያወጣናል ማለት ነው ከመንግስተ ሰማያት ከወጣን ደግሞ ወደ ገሃነም መውረድ ነው ወደ ገሃነም ከወረድን ደግሞ በሰዎች የተመሰሉ በሰዎች የተነገሩ አጋንንት ይጠቀጥቁናል በአጋንንት መጠቅጠቂያ ትሉ በማይጠፋ በማያንቀላፋ እሳቱ በማይጠፋው ዓለም ውስጥ መኖሪያችን ይሆናል ማለት ነው ያ እንዳይሆን ግን እውነተኛ ጨው መሆን አለብን በትክክል እውነተኞች ሆነን መኖር እንድንችል ይህን ያሳያል ማለት ነው በዚህ ባንኖር ግን በመጠቅጠቁ ብቻ ሳይሆን ጨው የቅጣት ምሳሌም ሆኖ እናገኘዋለን በኦሪት ዘፍጥረት ምዕራፍ 19 ከቁጥር 26 ጀምሮ ተጽፎ የምናገኘው አለ እግዚአብሔር ሰዶምና ገሞራን በኃጢያታቸው በጥፋታቸው በዝሙታቸው በጣዖትን በማምለካቸው የሰውን ደም በማፍሰሳቸው ሊያጠፋቸው ፈለገ በዚህ ሰዓት በሚጠፉበት ሰዓት እግዚአብሔር ከጻድቃን ጋር ከኃጥአን ጋር ጻድቃን ቀላቅሎ አያጠፋም ኃጢያተኞችም እንደ ኃጢያታቸው ይቀጣሉ
በደለኞችም እንደ በደላቸው ይጠፋሉ ነገር ግን የእግዚአብሔር ሰዎች ደግሞ መልካም ሥራ ስለሰሩ ከኃጢአተኞች ጋር ጻድቃንን ቀላቅሎ አያጠፋም ይህንም ተጽፎ እንደምናገኘው ወደ እሳት ቢወረወሩም ሶስቱ ወጣቶችን በእሳት ሳይቃጠሉ እንዲድኑ እንዳደረጋቸው በትንቢተ ዳንኤል ተጽፎ እንደምናገኘው ዳንኤልም ወደ አናብስት ጉድጓድ ቢጣልም ጥፋተኛ ስላልሆነ እግዚአብሔር ከአናብስቱ ጥርስ እንዳወጣው ማለት ስለዚህ ኖህንም ከጥፋቱ ውሃ እንዳዳነው ሎጥንም የዚህ ጥፋት ሰለባ እንዳይሆን መላእክት ልኮ ከዚያ ጥፋት እስከ ቤተሰቦቹ ሎጥ እንዲወጣ ተነግሮት ነበር ሎጥም በመላእክት አማካኝነት ቤተሰቦቹን ሚስቱን ልጆቹን ይዞ ሲወጣ በዚህ ሰዓት ግን ወደ ኋላ ተመልሰው እንዳይመለከቱ የተሰጣቸው መመሪያ ነበር የተሰጣቸው ትእዛዝ ነበር ያንን ትእዛዝ ግን የሎጥ ሚስት አልጠበቀችም ነበር ይላል ወደ ኋላ ተመልሳ ተመለከተች ለሰዶም መቆርቆር ማዘን ጀመረች ማዘን ዋሳጢያት ባልሆነባት ወደ ኋላ ሰዶምን ተመለከተች ይላል አንጂ ሰዶም ባላጠፋሹ ጥፋት ፈጣሪ ፈርዶ አደረገች ባዶ በማለት የተለያዩ ነገሮችን በመናገር እግዚአብሔርን በደለች በዚህ ሰዓት የሎጥ ሚስት የሆነችው የጨው ሐውልት ሆና ቀረች ይላል እግዚአብሔር ለምንድነው የጨው ሐውልት ያደረጋት ብለን ስናስብ ከዚህ ሰው የምንማረው ሌላ ነገር ስላለ ነው ይህች ሰው ኃጢያትን ጨው እያላት እያጣፈጠች በኃጢያት ምክንያት የኃጢያትን ጣዕም እያጣጣመች የኖረች ሰው እንደነበረች ያሳያል ነገር ግን እግዚአብሔር የበደለችውን በደል ያደረገችውን ነገር ወደፊት ሳልተጓዘች ወደ ኋላ መመለሷን አይቶ ባዶ አድርጓታል ማለት ነው የጨው ሐውልት ሆና ቀርታለች ወደፊትም መሄድ አልቻለችም ወደ ኋላ መሄድ አልቻለችም ከዚያ በኋላ ከዚህ የምንማረው ነገር ምንድነው እግዚአብሔር ወደፊት ንስሐ ግቡ ወደፊት ቁረቡ ወደፊት ኑጹሙ ብሎ ይጠራናል ምን ጊዜም ክርስትና ወደፊት መጓዝ እንጂ ወደ ኋላ መሄድ አይደለም እርፍ ይዞ ወደ ኋላ የሚያርስ የለም ተብሎ ተጽፎልን እንደምናገኘው ስለዚህ ሁላችንም ወደ ኋላ ያለውን መጣላቱን መጨቃጨቁን መነታረኩን እየተውን ወደፊት በፍቅር በሰላም ሆነን ወደ እግዚአብሔር መጓዝ የወደፊት ህይወታችን የተሻሻለ እንዲያደርግልን የኋለኛውን በንስሐ የፊተኛውን ደግሞ በተስፋ ሆነን መጓዝ እንዳለብን መማር አለብን ይቺ ሴትዮ በኃጢያት ውስጥ ስለነበረች ጨው ተበድራም ልትበደር ሂዳ ስለ በዚያው ምክንያት ጨውና እንደቀረችም የሚናገሩ አሉ በዚያም ብንለው በዚያም ይቺ ሴትዮ በጥፋቷ ምክንያት የጨው ሐውልት ሆና ቀርታለች ማለት ነው ነብዩ ዳዊትም በመዝሙር 107 ላይ ይህን ተናግሮት እናገኘዋለን ወርሰያ ለምድር ጽዮን ተፈሪ በከይወሙ ለለይ ነብርዋ ምድርን በውርሷ በሚኖሩ ሰዎች ክፋት አማካኝነት ጨው አደረጋት ይላል እንግዲህ ጨው ከሆነች ደግሞ ዘር መዝራት አይዘራባትም ማብቀል አትችልም ማለት ነው ጨው ያደረጋት ለምንድነው ሲባል በውስጧ በከይወሙ ለለይ ነብርዋ በውስጧ በሚኖሩ ሰዎች አማካኝነት በውስጧ በሚኖሩ ሰዎች ጥፋት ምድርማ ምን ታጠፋለች አትበድል አትዘሙትም ነገር ግን በምድር ያሉ ሰዎች ሲያጠፉ እግዚአብሔር ምድርን ይቀጣታል ምድር ሰዎችን እንድታገለግል የተፈጠረች በመሆኗ ምድርን ሲያጠፋት ሰዎችም ስለሚጎዱ ማለት ነው በመጽሐፍንትም ተጽፎ እንደምናገኘው የቀደሙ ነገስታት የነርሱ ያልሆነውን ሀገር ሲወርዱ ሲዘርፉ ጨው ይዘሩበት ነበር ይባላል ያን የሚያደርጉትም ደግሞ ቡቃያ እንዳያበቅል ዘር እንዳይዘራበትና በሀገሩ የሚኖሩ ሰዎች እንዳይጠቀሙ ለማድረግ የሚጠቀሙበት ነው ማለት ነው ከዚህ ላይ የምናየው ምንድነው በመኖርበት ዘመን ሁሉ መልካም ሥራ ከሰራን ጥሩን ነገር ካደረግን እግዚአብሔር የሚወደውን ካደረግን በመግባሩ ከቀናን መሸለ ቁርባን ጠባለ ኪዳን የምንል ከሆነ እግዚአብሔር እኛን ያጠፋንም በወዲያኛው ዓለም ይጠቅመናል ማለት ነው እውነተኛውን ነገር ይዘን እንኖራለን ነገር ግን በተቃራኒው የምንጓዝ ከሆነ በሎጥ ሚስት የደረሰው የጨው ሐውልትነት በእኛም ይደርሳል ማለት ነው ይህ ቅጣት የደረሰው በሎጥ ሚስት ብቻ አይደለም እንደውም በስሙ የሚጠራው ባሕረ ጨው ጽው ወይም የጨው ባሕር ተብሎ የሚጠራውን የዓለም ባሕርም የሚባለውን ስናየው ይህ የጨው ባሕር ሆኖ የቀረው በውስጡ ህይወት አልባ እንዲሆን የተደረገው ሰዎች ባጠፉት ጥፋት አማካኝነት ነው እግዚአብሔር ስላጠፋው ነው እንግዲህ በዚህ ውስጥ በውስጡ ህይወት ያላቸው አሳዎችም ጉማሬዎችም እንዲህ የመሳሰሉ እንስሳትም በውስጡ አይገኙበትም የማይኖርበት ለምንድነው ስላልተፈወሰ ነው ማለት ነው ባልተፈወሰ ውስጥ ደግሞ እግዚአብሔር አይኖርበትም እግዚአብሔር በእኛ ውስጥ መልካም ሥራ የሚሰራብን ሙት የሚያስነሳ ህሙማን የሚፈውስ የተጣሉትን የሚያስታርቅ ለሀገር ሰላም የሚያወርደው እኛ እውነተኛ ጨው እውነተኛ ወይም መልካም ሆነን ስንገኝ እንጂ እውነተኛ መራራ ጨው ሆነን ከተገኘን ግን
እግዚአብሔር በእኛ ላይ የሚያደርገው መልካም ስራ ይቆማል ማለት ነው። ስለዚህ በእኛ ውስጥ ያለው ነገር እንዲያፈራ ለሀገርም ለወገንም ለሌሎችም ለተለያዩ ነገሮች ለመዳን ምክንያት እንድንሆን ለመቁረብ ምክንያት እንድንሆን ንስሐ ለመግባት ምክንያት እንድንሆን ወደፊት መመልከት አለብን ማለት ነው። ያ ካልሆነ ግን በነሎጥ የደረሰው በነሎጥ ሚስት የደረሰው በእኛም እንዳይደርስብን ማለት ነው። እንግዲህ ይህን ጨው ስናየው በሌላም የቃል ኪዳን ምሳሌ ሆኖ እናገኘዋለን። በተለያዩ ቦታዎች በዘመነ ብሉይ በተጻፉ መጻሕፍት በኦሪት ዘጸአት ምዕራፍ 30 ላይ ተጽፎ የምናገኘው አለ። ከዚያ ላይ የቃል ኪዳን ጨው ይላል። እንግዲህ የቃል ኪዳን ጨው ሲባል ምንድነው? ጨው የተለያዩ ምግቦችን እንዳይጠፉ ወይም ደግሞ ለብዙ ጊዜያት እንዲቆዩ የማድረግ ኃይል አለው በውስጡ። ጨው ይህን የሚያደርገው እንግዲህ በተፈጥሮ እግዚአብሔር የሰጠው ነው። ለማንኛውም ፍጥረት እግዚአብሔር እያንዳንዱ የሚያገለግልበትን ጸጋ ለሁሉም ሰጥቶታል። ስለዚህ በዚህ ጨው ውስጥም ምግቦች የሚታሸጉትን የመሳሰሉት እንዳይበላሹ ለብዙ ጊዜያት መቆየት እንዲችሉ የሚያደርግበት ሂደት አለው። ስለዚህ የጨውን በቃል ኪዳን የተመሰለው ለምንድነው? እግዚአብሔር አንድ ጊዜ የገባውን ቃል ኪዳን እስከ ዘላለሙ ድረስ እንደሚያቆይ ማለትም ቃሉን እንደማያጥፍ የተናገረው እንደማያስቀር የማያደርገውን ደግሞ እንደማይናገር ያሳየናል ማለት ነው። ስለዚህ ለአባቶቻችን የሰጠውን ቃል ኪዳን እግዚአብሔር ዛሬም ነገም ከነገም በኋላ ጠብቆት ይኖራል። ነገር ግን ቃል ኪዳን የሚጠበቀው በአንዱ አካል ብቻ ሳይሆን በሌሎቹም አማካኝነት ሊሆን ይገባል። እግዚአብሔር እኛን እንደማያጠፋን ቃል ሲገባልን እኛ ደግሞ ከእርሱ ሃይማኖት ላንወጣ ከእርሱ ሕግ ላንወጣ ትእዛዙን ልንጠብቅ ቃል ኪዳኑን ጠብቀን አክብረን ልንኖር ይገባናል ማለት ነው። እንግዲህ ጨው በዚህ ብቻ ሳይሆን በሌላም ቦታ የንግግር ምሳሌ ሆኖ እናገኘዋለን። ስንነጋገር ንግግራችን ልዝብ እንዲሆን ሰዎችን ለማሳመን ለማስተማር በንግግራችን ሰዎች የምናጠምድ ሳይሆን ወደ ቤቱ የምናመጣ ወደ መረብ ወንጌል የምናቀርብ መሆን እንዳለብን ነው የሚያሳየው። ቅዱስ ጳውሎስ ወደ ቆላስይስ ምዕመናን በጻፈው መልእክቱ ላይ እንዲህ ይላል፣ ወይኩን ነገርክሙ በጸጋ ወቅሱመ በጨው፣ ነገራችሁ ሁሉ በጸጋና በጨው የተቀመመ ይሁን ይላል። አሁን ከዚህ ላይ ስንል ንግግር በጨው ይቀመማል ማለት አይደለም። የሚያሳየው ምንድነው? ጨው ጣፋጭ እንደሆነ ሁሉ በወንጌል የጣፈጠ ንግግር ይኑራችሁ፣ በብሉይ የጣፈጠ ንባብ ይኑራችሁ፣ በስብከት የጣፈጠ ንባብ ይኑራችሁ፣ ሕይወታቸው ሁሉ የተስተካከለ እንዲሆን በንግግራችሁ ሰዎች የምታጠምዱ የምታሳስቱ ሊሆን አይገባም ማለት ነው። እንግዲህ ከዚህ ነገር ስናይ የተለያዩ ንግግሮች ሲቀመሙ እናያቸዋለን። የሚቀመሙት ግን በጨው እንጂ በመርዝ ሊሆን አይገባቸውም። በመርዝማ በእባብ እኮ ዲያብሎስ አድሮ ሔዋንን ለማሳት ተጠቅሞበት እናገኛለን ማለት ነው። ነገር ግን ከዚያ የተለየ ነው መሆን ያለበት። አቤሴሎም አነጋገሩ በቅቤ የተቀመመ ነበር ይላል። ወጽደም ቅብ ነገሩ ይለዋል ቅዱስ ዳዊት። የኛ ግን በጨው የተቀመመ ማለት ጨው የተባለው ክርስቶስ ነው። እንግዲህ ክርስቶስን አባ ጊዮርጊስ ዘጋስጫ በድርሰቱ በተለያዩ መጻሕፍት እንደሚያነሳው ጨው ዛጣሞ ለልሱ ይላል። አልጫውን ጣፋጭ ያደረገው ጨው ራሱ ኢየሱስ ክርስቶስ ነው ይላል። ስለዚህ ንግግራችሁ በጨው የተቀመመ ይሁን ሲል በክርስቶስ ቃል ክርስቶስ ባስተማረው በክርስቶስ ሕይወት የተስተካከለ ሊሆን ይገባዋል ማለት ነው። እንግዲህ ከዚህ የምንማረው ምንድነው? በንግግራቸው አባቶቻችን ሐዋርያት የተለያዩ ከፍልስፍና ከጥንቆላ ከሟርት ከምንፍቅና እግዚአብሔር የለም ብለው ከሚያምኑ ጣዖት የሚያመልኩትን ሁሉ በንግግራቸው አምጥተዋቸዋል ማለት ነው። እንግዲህ ከዚህ እንደምንማረው በንግግር ብቻ አይደለም በሕይወታችንም ጭምር ነው። ይህ ካልሆነ ግን ከሰዎች ሕሊና እንደወጣን ከሥላሴ መንግስት የወጣን እንሆናለን ማለት ነው። ያ እንዳይሆን እግዚአብሔር ሁላችንም ሀገራችንም ይጠብቅልን። እንግዲህ ጨው የተለያዩ የመልካም ሥራ ምሳሌ ሆኖ እናገኘዋለን። የመልካም ሥራ ምሳሌ ሆኖ ሌሎቹን በሶስቱም ወንጌላት በቅዱስ ማርቆስ በቅዱስ ማቴዎስ በቅዱስ ሉቃስ ተጽፎ እንደምናገኛቸው ይህም ጨው በተለያየ ምሳሌ እንደተጠቀሙበት ክርስቶስ ያስተማረውን አንድ ቀን ያስተማረውን ጉባኤ ተለያይተው እንደጻፉት እናገኛለን። እንግዲህ ይህ ጨው የሚያሳየን ምንድነው? ባለንበት ዘመን ሁሉ ባለንበት ክርስቲያን እንደተባልን ክርስቲያን ሆነን እንድንገኝ ማለት ነው። ነገር ግን ክርስቲያን ሆነን ከውስጥ ያለን መስለን ከውጭ የምንሆን ሊሆን አይገባውም። ይህ የሚያሳየን ምንድነው? እንደነ ዴማስ እንዳንሆን እንደነ ይሁዳ እንዳንሆን የወጣን እንዳንሆን ማለት ነው። ከዚህ ላይ ክርስቶስ በዋናነት ተናግሮታል። ጨው አልጫ ቢሆን እንግዲህ በምን ይጣፍጣል? እንግዲህ የሚጠቅመው የለም፣ ሰዎች ወደ ውጭ አውጥተው ይጥሉታል ይላል። ወደ ውጭ አውጥተው ይጥሉታል።
አዎ ክርስቲያን እየተባለ ክርስቲያን ካልሆነ ከጸረ ቤተ ክርስቲያን ጋር አብሮ የሚሞዳሞድ ከሆነ በጉባኤ አውጥተው ይጥሉታል ማለት ነው። በውግዛት አውጥተው ይጥሉታል ማለት ነው። በህሊና አውጥተው ይጥሉታል። ከቤተ ክርስቲያን አገልግሎት እንዳይሳተፍም ያደርጉታል ማለት ነው። ቅዱሳን አባቶቻችን አስቀድመው ያደርጉት እንደነበር ለምሳሌ በሐዋርያት ዘመን ይሁዳ የክርስቲያን ሥራ ባይሰራ በሃይማኖቱ ባይጸና ሐዋርያነቱን ስለናቃት ስላቃለላት 30 ብር ስላታለለው ከሐዋርያነቱ ወጥቷል። ስለዚህ ወጥቶ ቀርቷል ማለት ነው። ሰዎች ጠቅጥቀውታል ማለት ነው። እንዳልሆነ በክፉ አሟሟት ሙቷል ማለት ነው። ከዚህም በኋላ በተለያዩ ዘመናት የተነሱ ጨው እየተባሉ ነገር ግን እውነተኛ ጨው ስላልሆኑ ወጥተው የቀሩ አሉ። እና አርዮስን ብናይ እና አውጣይኪን ብናይ እና መቅዶንዮስን ብናይ እነሱ ጨው ተብለው ነበር፣ ኤጲስቆጶስ ተብለው ነበር፣ ካህን ተብለው ነበር፣ ክርስቲያን ተብለው ነበር፣ ወልድ ዋሕድ በምትለው ሃይማኖት አሉ ተብለው ነበር። ነገር ግን አልጫ ስለሆኑ አውጥተው ጥለዋቸዋል ማለት ነው። ስለዚህ ሥላሴም ከመንግስተ ሰማያት እንደሚያወጡን ይህዳ ይህ ችግር በሁላችንም እንዳይደርስብን እውነተኛ ጨው መሆን አለብን ማለት ነው። የተናገርነውን ማድረግ ልባችን ያሰበውን ቃላችን ይናገራል። ቃላችን የሚናገረውን ደግሞ ሰውነታችን በሙሉ ሊተገብረውና ሊኖረው ይገባል ማለት ነው። እንደ አባቶቻችን እነ ቅዱስ ጳውሎስ የተናገሩትን ያደርጉት ነበር። እነ ቅዱስ ጴጥሮስም የተናገሩትን ይኖሩት ነበር ማለት ነው። ስለዚህኛ እውነተኛ ጨው ስንሆን ወጥተን አንቀርም ማለት ነው። ሰዎች ይፈልጉናል፣ በውድ ዋጋ ይገዙናል ማለት ነው። ይሄም የሆነው ግን እውነተኛ ጨው ሆነን ስንገኝ ብቻ ነው። እውነተኛ ካልሆነን ግን ይጥሉናል። ምክንያቱም ጨው ለምንም አይሆንማ። ጨው እውነተኛ ጨው ሳይሆን በጨውነቱ ብቻ ካልሆነ ለአታክልት ቢያደርጉት አታክልትን ያደርቃቸዋል ይላል። ወደ ባይርም ቢጥሉት በባይር ውስጥ ያሉ ታዋሲያንን ይጎዳቸዋል፣ ይገላቸዋል። ወደ አታክልትም ቢወስዱት አታክልቱ እንዲመነምኑ ያደርጋል፣ እንዳያፈሩ እንዳይለመልሙ ያደርጋል፣ አካባቢውን ድርቅ ያደርገዋል ማለት ነው። ይሄ እንዳይሆን ግን ጨውን አውጥተው የሚጥሉት መንገድ ላይ ነው ማለት ነው። ምክንያቱም በአታክልት የተመሰሉ ኦርቶዶክሳውያን ምእመናንን ከነርሱ መካከል ያስተምር ብለው እንዳይሾሙት ወደ ምንፍቅና ያስኮበልላቸዋል ማለት ነው። ይሄ እንዳይሆን ግን ቤተክርስቲያን በውግዘት አውጥታ ትለየዋለች ማለት ነው። በባይር ውስጥ እንዳይጥሉትም በሃይማኖት ይጸናል ብለው ተስፋ እንዳያደርጉት ጥምቀቱን ይንቃታል፣ ያቃልላታል። ስለዚህ ውድ የተዋሕዶ ቤተክርስቲያን ተከታዮች ምእመናንና ምእመናት ሁላችንም ባለንበት ዘመን ጨው የተባለው ምሳሌ ለፓትርያርኩ ብቻ፣ ለጳጳሱ ለሊቀ ጳጳሱ ብቻ፣ ለሰባኪው ለዲያቆኑ ለካህኑ ብቻ አይደለም። ምእመናን ክርስቲያኖችን ሁሉ ወልድ ዋሕድ ብለው የሚያምኑትን ሁሉ ጨው እንዲሆኑ እግዚአብሔር ይፈልጋል። እናት ጨው ሆና ልጇን አጣፍጣ በስነ ምግባር ልታሳድገው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሥርዓት ልታኖረው ይገባል። አባት ልጁን በዚሁ ሥርዓት አጽንቶ ሊያኖረው ይገባል። ይህ ጨውነት እኔ ከሞትኩ ሰርዶ አይቀል የሚለውን አመለካከትን የሚያስወግድ ሊሆን ይገባዋል። ምክንያቱም የኔ መብት ካልተነካ እኔ ምን ካልሆንኩኝ ምን አገባኝ ልንል አይገባም በቤተ ክርስቲያን ሥርዓት ውስጥ። ስለዚህ ሁላችንም እውነተኛ ጨው መሆን ይገባናል ማለት ነው። ንግግራችን በጨው የተቀመመ፣ ሕይወታችን በጨው ፍቅር የተቀመመ፣ ብሕትውናችን በምናኔ ጨው የተቀመመ፣ አመራራችን በምናኔ በትክክለኛ ሥርዓት የተቀመመ ሊሆን ይገባዋል። ስለዚህ ከዚህ ጨውነት ፍቅርን፣ ምናኔን፣ ብሕትውናን፣ መልካም ሰብናን፣ አስተዳደርን፣ ሐዋርያነትን፣ ሥርዓተ ክህነትን፣ ሥርዓተ ሕፃናትን ሁሉ የሚያሳየን ቃል ሆኖ ነው የምናገኘው ማለት ነው። ስለዚህ ይህንን በዚሁ ጸንተን እንድንኖር የእግዚአብሔር ቸርነት ከሁላችን ጋር ይሁን። እንግዲህ ከዚህ ብዙ ነገሮች አለ። ጨውን አግኙ ብሎናል። እርከው ፄወ ጨውን አግኙ። ጨውን ያላገኙት ጨውን ሊያገኙ ይገባል ማለት ነው። ምክንያቱም ጨው ለመስዋዕትነት ይሆናል። ለመስዋዕትነት የሚሆነው ጨው ደግሞ በዘመነ ብሉይ ቅድም እንደተናገርነው በመጽሐፈ ኦሪት ነብዩ ሙሴ ጽፎት እንደምናገኘው ማለት ነው። እንግዲህ ይህ ጨው ዛሬም በየቤተክርስቲያናችን የሚሰዋ ጨው አለ ማለት ነው። ይህም ደግሞ ራሱ የባሕርይ አምላክ ክርስቶስ ነው። ጨው ይበላል፣ ጨው ይጠጣል። ስለዚህ ክርስቶስ ኑ ሥጋዬን ብሉ ደሜን ጠጡ ብሎ ሁልጊዜም በንስሐ ይጠራናል፣ በምሕረት ይጠራናል፣ በቸርነት ይጠራናል። በፍቅር የሚጠራን ከርሱ ውጭ የለም ማለት ነው። እንግዲህ ክርስቶስ ስናየው በጣም እጅግ በለጋስነት በቸርነት በተዋሕዶ የከበረ የባሕርይ አምላክ ነው። እንግዲህ በዚህ ዓለም ብዙ ወዳጆች ይኖሩናል። ከወዳጆቻችን መካከል አብረውን የሚበሉ የሚያበሉን የተለያዩ ወዳጆች ይኖሩናል። ነገር ግን በተራብን በተቸገርን ጊዜ ስጋቸውን ቆርጠው ደማቸውን አፍሰው ሊያጠጡን ስጋቸውን ቆርሰው ሊያበሉን አይችሉም።
ቢችሉም ቢገኝም እንኳን የሰው ስጋ መድኃኒት አይሆንም። የሰው ደም ለሰው ምናልባት ከደሙ ገብቶ ለደም እጥረት ሊያገለግለው ይችላል እንጂ በመጠጥ ደረጃ ሊያገለግለው አይችልም ማለት ነው። ክርስቶስ ግን ይህን የሚያደርገው በሌለበት ዓለም ከዚያም አስቀድሞ ያልተደረገውን ነገር ኑ ስጋዬን ብሉ ደሜን ጠጡ ብሎ የሚጠራን የባሕርይ አምላክ እውነተኛ ጨው ራሱ ክርስቶስ ነው ማለት ነው። ደሜንም ጠጡ ብሎ የሚጠራን ከእርሱ በፈሰሰው ማየገቦ የሚያጠምቀን ማለት ነው። ስለዚህ ከዚህ የምንማረው ነገር ምንድነው? በእሱ ጸንተን መኖር እንደሚገባን እለት እለት ቅዱስ ስጋውን ክቡር ደሙን መብላት መጠጣት መቀበል እንደሚገባን እንግዲህ እኛንም ጨው ሁኑ ሲለን ክርስቲያን ሁኑ እኔ ክርስቶስ ተብያለሁ እናንተ በእኔ ስም ተጠርታችኋል እኔ ግን ስሜ ክርስቶስ ብቻ ሳይሆን የተባለ ለእናንተ ብዙ ዋጋ ከፍዬላችኋለሁ በትምህርቴ ወደኔ በረት አምጥቻችኋለሁ በስብከት ሰብያችኋለሁ በታምራት በትምህርት ሁሉ አምጥቻችኋለሁ በቤቱና ሁሉ በገዳመ ቆሮንቶስ ሰብቻችኋለሁ አሳምኛችኋለሁ ስለዚህ እናንተም በእኔ በረት የገባችሁት እኔን የተከተላችሁት ሁሉ ይህን ትምህርት በተግባር አድርጉት አስተምሩበት ዓለምን ለውጡበት አስተካክሉበት ሲል ነው። ምድር እንግዲህ ጨው ከሌለባት ባዶ ትሆናለች ማለት ነው። ምክንያቱም አልጫ ነው የምትሆን ህይወታችን አልጫ እንዳይሆን ግን ፍቅር ሲኖር እውነተኛውን የሆነውን ነገር ይዘን ስንኖር ሰላም ሲኖር ይሄ ጨው እውነተኛ የሆነ ነገርን ይዞ እናገኘዋለን ማለት ነው። እንግዲህ እነዚህ ነገሮች የምናገኛቸው በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሥርዓት ጸንተን ስንኖር ብቻ ነው። ከዚህ ከወጣን ግን ከንቱ እንሆናለን ማለት ነው። ምክንያቱም እውነተኛ ምድር የተባለችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በምድር ያለች የእግዚአብሔር መንግስት ብትሆንም ነገር ግን በምድር ሆነን ካላመንን በወዲያኛው ዓለም ያለችውን የእግዚአብሔር መንግስት ልናገኝ አንችልም ማለት ነው። ስለዚህ ይህን የምናገኘው ለምንድነው? በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጸንተን ስንኖር ነው። እንግዲህ ጨው ብቻ ሳይሆን ብርሃንም ሁኑ ብሏቸዋል። እንግዲህ ጨው ስናየው ወደ እሳት ቢጨመር የሚቃጠል ነው። ሐዋርያትን ስናያቸው ሰማዕታትን ስናያቸው እውነተኛ ጨው ሆነው ስለተገኙ ሰማዕታት ሆነው ዋጋ ከፍለዋል ማለት ነው። እጃቸው እግራቸው እስከ መቆረጥ አይናቸውን እስከ ማጥፋት የተለያዩ ነገር ተደርጎባቸዋል። ያን ሁሉ ታግሰዋል። ምክንያቱም ጨውነት በባህሪው ራስን መውደድ ለራስ ብቻ መኖር ቤተሰብን ብቻ መጥቀም ሳይሆን ለሌሎቹ መጥቀም እንዳለበት የመንግስት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት የአባቶቻችን በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ መድኃኒት ወኃይል